جمع او ايزي تمل سوال زاري من تلملو باب برا فيديو كاتشو لنا جمعون دم تاقوت انجدي سامونو ايتوبيا لي تفترون اگر يولا چنم لب سبرول تاكن او دكن ايتوبيا لي لو چگرو چي شاشا لالو بميل تسفا اولا چنم ياكمان شن سننا رقو ايتنال ازي بفيت بتعم بزو اس دنگا چننا اتصايا فين اگرو چن سمتنال ايتنال نگرگن انزي چگرو شو بمولو تاقرفو سلام يونيتش اگر اندت نورن نبر تسفا سنارگي نبر اول لگن በጣም የዋሱ ድርጊቶች ናቸው የተፈጸሙ ያሉት። እንደዚህ አይነት ችግሮች ከሰው በላይ ፈጣሪ ነው ሊፈታቸው የሚችለውና ሁላችንም በየአመኖታችን ልንጸልይ ይገባል። አንድ ቀን ሁሉም ነገር ተለውጦ ያቺ ምንርዳት ኢትዮጵያ እንደምናገኝ ተስፋ አረጋለሁ። ሬዛሪ 3 ወር ይሄንን ቪዲዮ ስቲች አርጌ ሰራላችኋለሁ። ይሄ ቪዲዮ 3 ወር አይደለም 1 ወር ከምናምን አልሞላውም። ቪዲዮ የዛኔ ሰው ሰቀጠለ ተብሎ እንደዚህ አበደን ጊዜ ነበር የሰራሁት። እና ያንን ነገር አንድ ወር ከመናምን ሳይልፈው ረስተነው ከዛ በኋላ ማለት ነው ብዙ ነገሮች ተደረጉ ድጋሚ እነሱን ረስተናል አሁንም ይሄንን ቪዲዮም ሰራላችሁ ትላንትና ከትላንት ወዲያ 500 ነው 600 ሰው ሞተ ተብሎ እየረሳነው ያለን እየለመድን ነው ነገሩ ተደረገ እንደተባለ ያልሰራሁት ቪዲዮ ማለት ነው እንደምድረሰው ስለሚገባኝ ነው ከሶስት ቀን ከአራት ቀን በኋላ ጭራሽ ካይምሯችን ይወጣል ሚዲያ ላይ ያለን ሰዎች ከዚህ በኋላ ስራችን ይሁን በየጊዜው የተደረገ ያለውን ነገር ሰውን እናስተውስ አንርሳ የሆነ ቦታ የሆነ ሰው ይሞታል የሆነ ቦታ ይችግር ይፈጠራል የሆነ ቦታ እናት እንደዚህ ትሆናለች ከዛ በኋላ እንሰማለን እናዝናለን ከዛ በኋላ እንረሳዋለን ምን ይመጣል በማል መልመድ አሁን እኮ ለምደን ማለት ነው እዚህ ቦታ ላይ ሄይ ሰው ተሞተ ስንባል ስንት ሰው ሞተ ማለት ጀምረን እውነት ሞተ የሚለው ጥያቄ ራስ እኮ አፋችን ላይ የለም ከዛ በኋላ ይሄን ያል ሰው የሞተው የሚለው ቁጥር 10 ወይ 5 ከሆነ ኖርማል ነው ብለን እናልፋለን የሚሞተው የሰው ልጅ መሆኑን እየዘነጋን ነው እንደኔና እንደናንተ የሚበላ የሚጠጣ የሚያስብ ስሜት ያለው በተሰበ ያለው ጓደኛ ዘመድ ያለው ሰው ነው የሚሞተው 700 ሰው ሞቶ ከተማ ላይ ምንም ልዩነት የለውም ማለት የሆነ ሰው የሚሞታል መሰለኝ እውነት ሰሞኑን እንዳጋጣሚ ሆኖ ከሶሻል ሚዲያ ርቄ ያለው ማለት ነው ከተማው ላይ ምንም ያዘን ድባብ የለም ቲቪ ላይ ዝም ብሎ እንደሌለው ጊዜ ዘፈንና ፕሮግራም ነው ያለው ብሔራዊ ያዘን ቀናል ታወጀ ባንዲራ ዝቅ ብሎ አልተወለበለበ ምንም ሊበቀ ቀጠልን ህይወታችን ኦ ይሄን ያልሶ ሞተ ተባለን እሺ ብላልን ሰማን ቀጠልን ህይወታችን ካፌ ውስጥ እንኳን እኮ ወሬ አልሆነም ይሄ ነገር እውነት የሆነ ሰው ሲያወራ አልሰማውም እኔ አናስ ለምጆሮአችን አናስ ለምዳይሞሮአችን ቀስ ይያለ ኖርማል ይሆንብናል ይሄ ነገር አሁንም ወረድ ይሆናል የብሄር የሃይማኖቱን ነገር ተውት መጀመሪያ እስኪ እኛ እንኑር መከፋፈል የሚባለው ነገር የሚመጣው እኮ ምን ከፋፈለው ነገር ሲኖር ነው ዝም አንበል በእውነት ዝም አንበል እንዳይረሳ ይሄ ነገር ትላንትና የተፈጠረው ብቻ ሳይሆን እስከዛሬ ሰዎች የሞቱት የተሰቀሉት የታረዱት በጥይት የተረሸኑት አይረሳ እንዳልረሳ ይሄ ነገር ያንን ያሰብን ሀዘን ውስጥ እንድንቀመጥና ባዘን እንድንማቀቅ ሳይሆን ነገ ላይ ይሄ ነገር ቀሎ ኖርማል ሆኖ እንዳንሰማው ነው የቀለቀን ህይወታችን እንዳይሆን ነው አስባችሁታል የሆነ ብድግ ስታረጉት ስልካችሁ ምናምን ስትከፍቱ 600 ሰው ሞተ 700 ሰው ተጎዳ ይሄን ያልሶ ተጎዳ ይባላል ይሄ ነገር አይሆንም አይቀጥልም ዝምም አንልም ሁሉም ሰው ሶሻል ሚዲያ ያለው በሶሻል ሚዲያው ተሰሚነት ያለው በተሰሚነቱ ምንም ነገር ላይ እንኳን ባትወጡ ዙዋ ተገባችሁ ጓደኛችሁ ቤተሰባችሁ አለላችሁ ይሄን ነገር አውግዙት ሙሉ ለሙሉ ይሄ ነገር ተቀባይነት የለውም እንደ ኢትዮጵያዊነታችን እንደ ባህላችን እናምን አይደለምላችሁ እንደ ሰውነታችን ሰውነንኛ ሰውነታችን ይቅደምብን እነቱን ነው ከሀገርም ከዘርም ከሃይማኖትም በፊት እኛ ሰዎች ነንና እንደ ሰው ማሰብ አለብን ከዚህ በኋላ እነዚህ የተፈጠሩት ነገሮች በሙሉ አሁንም የተፈጠረው ከዚህ በፊትም የተፈጠሩት ነገሮች ሊረሱ የሚገቡ አይደል እንዳልኳችሁ ነው አሁን ካለንበት ችግር ያ ፈጣሪ ነው ሊያወጣን የሚችለው ስለ ሀገራችን እንደዚህ ከተወያየን አይቀር ከዚህ ሙድ የሚያወጣልን ትንሽ ፈታ የሚያደርጉ ቪዲዮዎች እናያለን የኔ እናት ቲክቶክ ማየት ጀምራለች እና ምናልባት ይሄ ቪዲዮ FYP ላይ ከመጣ ይሄ መልእክት ላንቺ ነው ታስቶሻለሽ ድሩ በጣም ሳጠፋ እና ሳናደድሽ እኔ አንተ እንግዲህ የጀለ መንግስት ሰጣለሁ ምናምን ምንትኝ እና መቼም እንደማገኝ እርግጠኛ ነበርኩ እንጂሽን ለመንግስት እንደማሰጪ ነው ወፍ እርግጠኛ ነበርኩና የተታለልኩ እንዳይመስልሽ ከዛ ደግሞ ይሄ ማስፈራሪያሽ እንዳልሰራ ሲገባሽ ልጅነት በቀጣይ ቀን ሌላ ጥፋት ሳጠፋ የልጅነት ነገር እኔ ጠፋልህና ትገላገላለህ ምናምን ያልሽኝ ትዝ ይልሻል መቼም እንደማጠፊ እርግጠኛ ነበርኩ አታለሽኝ አጣቂም ነበር ይኸውልሽ እና ተነቃቅተናል ወድሻለሁ የሁሉም አበሻ እናቶች አንድ ናቸው ማለት ሁሉም ሁሉ የሁላችንም እናቶች አንድ ናቸው ገድዬ እጄ ለመንግስት አጣሉ ሁሉም እናቶች
ቢሏት ነገርልኝ በምን ቀን ነው ኒ ያን ቀን መጠይቅ ያረኩት ምለው የሰራይት ፍቅሬን ቀን መጠይቅ ነው በጭራሽ ማድረግ አልነበረብኝ ከፍተኛ በጀት ስለሚመደብላችሁና ከዋት ጋብራችሁ ስለምትሰሩ ነው እንጂ ሀገርንም ዝምንም ከዋት ጋብራችሁ የዋሻችሁት አሁን ወቀሳው ቅሬታው እንደዛ አይደለም አደን እኔ አሁን ህዋት የሚለው ነገር እኔ ብዙ ለማይገባኝ ነው ምክንያቱም ነው አድራጊ ነበረው በ27 አመት ጊዜ ውስጥ ነው መንግስት ለደው አልችልም በ27 አመት ጊዜ ውስጥ አድራጊ ነበረው ሲሰራ የነበረው የበላይ የነበረው ህዋት ነው ከህዋት ጋር ነው እናንተ ነው ሀገረ መንግስቱንም ሲመራ የነበረው ኢህአዴግ የሚባል ድርጅት ነው ዞሮ መንግስት አድራጊ የነበረው ግን ህዋት ነበር it could be የበላይ የነበረው ህዋት ነበር ሊሆን ይችላል ዘላለምን የሚጸጽተኝ ነው መስለኝ እሱን ፕሮግራም ማስተላለፊና ያስከፈለኝ ዋጋ አግባባል ነበርም ብዬ ስለማሰብ በጣም ይጸጽተኛል እኔ እንጃ እኔ የቤቲን ቃለም ጥይቆች አለኝ ያን ያለ ያዝናናኝም ፖለቲካ ምናም ያዝናናኝ ሰው አይደለም ግን ኢንተርቴንመንት ላይ ያለ ሰው አምጥቶ ፖለቲካ መጠየቅ ራሱ ትንሽ ያወዛግባል እንደ ተመልካቹን እየሰነግራችሁ ታራዊት እንግዲህ የሚታወቀው ማስተቀየሱን በመስራት ፊልም በመስራት ነው እንጂ አሁን ራሱ ያዲቅ ዋት ምናን ስትል ግራን ያጋብ ኢንተርቪውን ያያችሁ ሰዎች ካላችሁ ምንድነው ይሄን ያለ እንዲደብራት ያደረገው ነገር ምን ተፈጥሯል ኢንተርቪው ላይ እስኪ ኮሜንት ላይ ጻፉልኝ ሆስተሶች ሲቃዡ ይላል ሺባ ማይስ ስታራሊያን ስደምኞቻችን ይሄ የበረራ ቁጥር ኢቲ 1566 ነው ከኛ ጋር አስተማማኝ ጉዞ እንደሚኖራችሁ ተስፋ እናደርጋለን ድንገተኛ አየር ግፊት ለውጥ ካለ ኦክሲጅን ባለያ ጊዜ ሞጫ በዚህ እና በዚህ ያለላችሁ ወደዚህ ነው የምንወጣ ዝም በል ሁላችሁም ቅበታችሁን ሰሩ ምናም ደንሜ ሻይ ወይስ ቡና ሻይ ሻይ ስፕራይት ኮካ እንኳ ጣጣ ኧረ ቁጭ ነው ያረካችሁ ቁጭ ነው ያረካችሁ ሴት ልጅ እንዴት እንደወደደች በእግሯ ብቻ ማወቅ ትችላለህ በእግሯ ብቻ ማለት ነው እሱንም ፈልጋ እግሯን እንዲከፈተች ወድሃለሽ ማለት ነው ኦኪ ኦኪ ከከፈተች ማለት እንደዚህ ወደ ላይ 45 ነው ከፍቶ 45 ዲግሪ 45 ዲግሪ 45 ዲግሪ ወደ ላይ ከፍታል የምትወደው ማለት ነው አመሰግናለሁ እቴ በጣም ቆንጆ ትምህርት ነበር ሌላ ማንንም ሊነግረኝ የማይችልውን ትምህርት ሊነግርሽኝ በጣም አርቄ አመሰግናለሁ ተባረክ ይውላችሁ አይብ አምሩኝ በሚጥሚጣ ሙቄ ለበላስል ሳሞቀው እንዴት እየተሳበ እንደሆነ ይል አይብ ነው እንግዲህ ሚጥሚጣ አርጌበት ነው ይቀላው ለማሙቅ አያችሁት እንዴት እንደሚሳብ ምን እንዳረጉበት አላቅም እንግዲህ ይሄን እንደዚህ አይነት ነገር ሪያይቻላቅም ማርያምን በስማ የምር ይሆነ አበሻ ስንባል ግን ሁላችንም ደም ውስጥ የሆነ ነገር አለ ወይኔ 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 ያው ሰዎች ላይ ብሌም ማድረግ እንወዳለን በቃ እሱ ነው እንደዚህ ያደርጉኝ እሱ ነው እንደ መቼም ቢሆን እኛ ተሳስተን ወይም በእኛ ጥፋት አይደለም ያ ችግር አፕን ያደርገው እንጂ በቃ ሰው ላይ በቀጣታችን መቀሰር ምንወድ ሰዎች ነው አሁን እንደው ሴቶች እንደው አይብ ይሞቃልን ሴት ነች ደግሞ እኮ የምትወረው የምራ እቺ ቀላል ነገር እቺ ትንሽ ነገር ብዙ ነገር ታስተምረናለች በእውነት አሁን ምን ችግር አለ እንደዚህ ብትል ምን ሆኖ ነው አይብ እንደዚህ ገዝቼ አምሮ ይለበላ እንደዚህ ሳረገው እንደዚህ ያነ ከዚህ በፊት እናንተ እንደዚህ ሆኖባችሁ ያውቃል ወይስ ለምን ነው እንደዚህ የሚሆነው ይሄ አለሞቅ ነው በቃ ኮሜንት ላይ እንደዚህ ስለሆነ ነው አይብ እኮ አይሞቅም እንደዚህ ከሆነ እንደዚህ ይሆናል ምናምን ምን እንዳረጉብኝ እንጃ እግዚኦ እዩት ፈጣሪውንሽ እናቴ ትሙተን የትም አልደርሽም በእንደዚህ አይነት አስተሳሰብ እኛ ኮብራዘር ምን ይሽሉ ማኖር ማመት ማርቻል ምን ኮብራዘር ዝችገር አንቺን ሽንኩርት አብዛብ እየተገዛ ዘይታን ሽንኩርት እንኳን ማቅማስ ራሱ ብገበት እኔ ማራሴን አጠፋለሁ ብዬ ቤት ገብቼ ኤሌክትሪክሲስ ማብራት ይል በበቀራ በጀኔሬተርም ቢሆን አጠፋለሁ ብዬ ነዳጅ ለገዛዘል ቤንዝ ጠፍቷል ተባለ አረ ይነካልኩኝና ራሴ ለጥም ማል መኪና አስገባለሁ መንገር ክራውድድ ነው በቃ መንገር ይል አረ ምንድነው አረ ምንድነው ምንድነው በቃ እዚያ እኛ ጫልለናል ከም ዞር በል ነቃብሉ አንተ ለምን ዞር ብላክ ሰው ዝኑራ ሰምተን ነቃብሉ ማለት ኡነት እዚህ ሀገር ሆነ ለመሞት ምክንያት አጣተን ተውስኪ መሞትን እስቶ ግን ነቃ ማለት ያስፈልገናል ነቃ ማለት አለብን ሁላችን አራጁ ለምን ታርታለ አረጋሽ አተዞ ሊሰረጅ ጻል ይወራል ቢባሩነት ነው እንዴ ለክ ከበደላችሁ ኤም ቪዲዮስ ኪዩት ፊልም ላይ ብዙ ጊዜ የሚያለቅሱ አርቲስቶች እነማን ናቸው እንዴ ሰለሞን ቦጋለ ነው
ሌላ ማን አለ? እኮ ግጽ ነው። እ? በቃ ሰላሙን ቦጋለ። ሰላሙን ቦጋለ ነው። ሌላ ማን አለ? ከሰላሙን ቦጋለ ውጪ ሌላ አለ እንዴ? ሰላሙን ቦጋለ ግን የሚወዳደራቸው የለም። እሱ በጣም ቃሻ ነው። ሰላሙን ቦጋለ። ሰላሙን ቦጋለ? ያው ሰላሙን ቦጋለ ኮመና ሰላሙን ቦጋለ። ሰላሙን ቦጋለ ነው እንግዲህ ስልሽ ያው ብዙ ጊዜ የሚታየው እሱ ነው። ያለክሳል በጣም አይ ምን የሚቀርበው ነገር ብዙ ጊዜ መንፈስን ይጎዳዋል መስለኝ። ግን ሁላችሁም ተሳስተታችኋል። ፊልም ላይ ብዙ ጊዜ የሚያለቅስ አርቲስት ሰለሞን ቦጋለ አይደለም። ፊልም ላይ ሳይሆን ከፊልም ውጪ ነው ሰለሞን ቦጋለ የሚያለቅስ። ምንድነው ያለ አቋም? አንድ ዜጋና አንድ አርቲስት አባይ ግድብ ላይ ህዳሴው ላይ ያለ አቋም ምንድነው? መቼም የኔ ፋንታ ይፍሰስ ከሚሉት ውስጥ አይደለም ማለት እንዴ? አይ አንዱ ሲሰለች አዋጣ ሲባል በቃ የኔ ፋንታ ከፈልጋችሁ አፍስሱታል። እና አፍሰሰ አራ ያሪ ፋሰሰ ግን የኔ ፋንታ ይፍሰስ ደስ ይላል። እንደዛ ብቻለማ ሁሉም የየራሱን ፋንታ ፍሱ ማንንም አይገድበው ነበር። ዝናብ እየዘነመ መብራት ሳይጠፋ ሲቀር ፋዘር መብራት የለም ብሎ ረቱን ነው። እኔ ራሱ አሁን እንደሱ አይነት ስሜት የተሰማኝ የምር ኃይለኛ ዝናብ እየዘነበ ነበር ሊሰማችሁ ይችላል። ግን መብራት አልጠፋም። እንደዚህ ስል ደግሞ ድርግም ያደርጉታል እና ጸጥ ጸጥ ከባል ሰማ ባላየሽ 72 ኬጂ ነገር ሳይቀየረ ጸዴ ነው ጸዴ ነው። በኮሮናውም በምንም በምንም ዘረጥረጥ ያላችሁ እንስቶቻችን ያምርባችኋል። ግን ሸንቀጥ ብትሉም ያምርባችኋል። ባሽም ስፔን ሲያረግለት ይታየኛል መንገድ ላይ አርማ አርማ እያለ ሲዞር። ቴሌ መብራት ኃይል ውሃ ክፍል በአንድ ግንባር ፈጥረው አንድ ላይ ተባብረን እንሰራለን ብለው ቱቦ ቆፍረው ደግሞ ከቆፈሩ በኋላ ሳይስማሙ ጥለውት የሄዱት ክፍት ቱቦ ውስጥ ግቢ ሌላ ምንም አይደለም። ያው እንደምታውቁት እኔ ፊልም ነው የምማረው እና የተማርኩት ውስጥ የሆነች ነገር ልንገራችሁ ከዚህ ጋርም ስለሚገናኝ ማለት ነው። ይኸውላችሁ ዓመተ ምሕረቱ ወይም ዘመኑ ትዝ ባይለኝም የሆነ ጊዜ ነበር አሜሪካን ሀገር ያሉ ሲኒማዎች ባዶ የሆኑበት። ያንን ኦዲየንሱን ለመመለስ አሜሪካኖች ምን አደረጉ? ሆሊውዶች ፊልማቸው ላይ ሴክስ ማስገባት ጀመሩ ማለት ነው። ያኔ ኦዲየንሱ ተመልሶ መጣ ማለት ነው። እና ኢትዮጵያ ውስጥ ኦዲየንስ አልታጣም። እንደዚህ አይነት ነገሮችን ከቶ ፊልም ላይ ኦዲየንስን ኢንጌጅ ለማድረግ አልታጣም። ቁጭ ብሎ ፊልም የሚያለ ስንት መዝናኛ የሚፈልግ ሰው አለ። እና ፊልሞቻችሁ ላይ ሴክስ ወይም ኪስ ስለከተታችሁ ኦዲየንስ ትመልሳላችሁ ማለት አይደለም። እንደዛ እያደረጋችሁ ገና ኢንዱስትሪ ሳይሰራበት ከምትበክሉት አሪፍ አሪፍ ፊልሞች ሰርታችሁ ያኔ አልታይ ሲል ያኔ መመለስ ትችላላችሁ ኦዲየንስ። ለማንኛውም ጀመአው የዛሬ ቪዲዮአችን ይህን ምስል ነበር። ተፍታ እንዳረጋችሁ ተስፋ አረጋለሁ። ሁላችንም አንርሳ፣ በየሃይማኖታችን ጸሎት ማረጋችንን አንርሳ። ኔክስት በሌላ ቪዲዮ እስከምንገናኝ ይመቻችሁ።